አንዱ አምላክ አሜን። የተከበሩ አባታችን አባ ማርያም ቆሞስ የቤተክርስቲያናችን አስተዳዳሪ አበው ካህናት፣ ዳይካለ ምስጢር ዲያቆናት፣ መዘምራን መዘምራት፣ ምእመናን እና ምእመናት በዚህ እግዚአብሔር ስም እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? በቸርነቱ ጠብቆ ለዚች ዕለት ለዚች ሰዓት ያደረሰን ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። እንኳን ለበዓለ ደብረ ታቦር በሰላም አደረሳችሁ። ሁላችን እንደምናውቀው በዓለ ደብረ ታቦር ዘጠኙ አበይት የጌታችን የኢየሱስ ክርስቶስ በዓላት አንዱ ነው። ስለዚህ ታላቅ አብይ በዓል ነው ማለት ነው። እና አበይት የሚባሉትን እንደው በንጽጽር አብይነቱ እንዲገባን ማለት ነው። የጌታችን አበይት በዓላት የሚባሉ እንደ ልደት፣ እንደ ጥምቀት፣ ስቅለት፣ ትንሣኤ ያሉ በዓላት ናቸው። እና ከነዚህ ቁጥርና ተርታ ገብቶ ከአበይት በዓላት አንዱ ሆኖ መቆጠሩ ራሱ ደብረ ታቦር ምን ያህል ታላቅ በዓል ቢሆን ነው እንድንል ያደርገናል። እና ምስጢሩም ቁም ነገሩም ብዙ እንደሆነ እንድንገነዘብ ያስፈልጋል። ታሪኩን ባጭሩ ለማየት ከመጽሐፍ ቅዱስ የምንመለከተው ገጸ ንባብ አለን። ይኸውም ዘወትር በሰንበት እንደምናደርገው በቅዳሴ መሃል የተነበበልን የሉቃስ ወንጌል ምዕራፍ 9 ነው። ይህ ታሪክ ግን በሌሎች ወንጌላትም ላይ በተመሳሳይ ሁኔታ ተመዝግቧል። በማቴዎስ ወንጌል ምዕራፍ 17 ከቁጥር 1 ጀምሮ፣ በማርቆስ ወንጌል ደግሞ እንዲሁም በምዕራፍ 9 ከቁጥር 2 ጀምሮ ተመዝግቧል። በተመሳሳይ ሁኔታ ደግሞ የተነበበልን የሉቃስ ወንጌል ምዕራፍ 9 ነው። እንግዲህ ከአራቱ ወንጌላውያን ሶስቱ ስለ ደብረ ታቦር ጽፈዋል ማለት ነው። እና ታሪኩ ባጭሩ ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳሪያ ሰዎች የሰውን ልጅ ማን ይሉታል ብሎ ሐዋርያትን ጠይቋቸው ነበር። እና አንዳንዶቹ ኤልያስ ይሉሃል፣ ሙሴ ይሉሃል፣ ኤርሚያስ የሚሉህም አሉ፣ ከነቢያት አንዱ ነው ይላሉ እያሉ ሌሎች ስለ ኢየሱስ ክርስቶስ ያላቸውን የሚያስቡትን ነገሩት። በመጨረሻ ጥያቄውን ደግሞ ወደ ራሳቸው ወደ ሐዋርያት አመጣውና የሌላውን ተውትና እናንተ ራሳችሁ ደግሞ ምን ትሉኛላችሁ? ማን ትሉኛላችሁ? ምን ብላችሁ ታምኑብኛላችሁ ብሎ ደግሞ ጠየቃቸው ማለት ነው። በዚህ ጊዜ ቅዱስ ጴጥሮስ ፈጠን ብሎ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። የእግዚአብሔር ልጅ ነህ ማለት እግዚአብሔር ነህ ማለት የእግዚአብሔር የባህሪ ልጁ የሰው ልጅ ምንድን ነው? ሰው አይደለም? የፈጣሪ ልጅ፣ የአምላክ ልጅ፣ የእግዚአብሔር ልጅ እግዚአብሔር ነው። አንተ የእግዚአብሔር ልጅ ነህ በማለት ቅዱስ ጴጥሮስ መልስ ሰጠ። ታዲያ ይህንን ምስክርነቱን ሲያጸናለት ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስ እውነት ብለሃል፣ ትክክል ተናግረሃል፣ ይህንን የገለጠልህ ስጋና ደምህ አይደለም፣ ከስጋ ከደም ፈቃድ የተነሳ ወይም በጥበበ ስጋ ይህን አልተረዳኸውም፣ አልደረስክበትም። ይህ ሰማዩ አባቴ ገለጠልህ እንጂ ከአባቴ በቀር እኔን የሚያውቀኝ የለም ብሎ ቅዱስ ጴጥሮስን አመሰገነው፣ አወደሰው። እንዲህ አድርጎ አመስግኖ አልቀረም፣ ሸለመው። ደግሞ የመንግስተ ሰማያትን መክፈቻ ቁልፍ እሰጥሃለሁ እና አንተ አለት ነህ፣ መሰረት ነህ። በአንተ መሰረትነት ላይ ደግሞ ቤተክርስቲያኔን እመሰረታታለሁ፣ የሲኦል ደጆች ሊያናውጧት አይችሉም በማለት ኢየሱስ ክርስቶስ አምላክ ወልደ አምላክ እግዚአብሔር ብሎ በማመን ቤተ ክርስቲያን የምትመሰረት መሆኑ ተመልከቱ። የቤተ ክርስቲያን መሰረቷ ይሄ መሰረተ እምነት ነው። እንዲህ አድርጎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን አመስግኖ ምስክርነቱንም አጽንቶለታል ማለት ነው።
ታዲያ ይህንኑ በባሪያ አፍ በቅዱስ ጴጥሮስ ማለት ነው የተሰጠውን ምስክርነት አንተ እግዚአብሔር ልጅ ነህ የሚለውን የገለጠልህ ማን ነው ብሎታል? የሰማይ አባቴ ነው ብሎት የለም? ያንን እኮ ማሳያ ነው። በአለ ደብረ ታቦር የዛ መገለጫ የዛ መታወቂያ ነው። አሁን ከስድስት ቀን በኋላ ጌታችን ወደ ረጅም ተራራ ይዟቸው ወጣ ይላል። ተመልከቱ፣ የእግዚአብሔር ልጅ ነው የሚለውን ከአብ እንዲሰሙት ማለት ነው። ይህንን የገለጠልህ የሰማዩ አባቴ ነው ብሎት ስለነበረ ሁሉ ከአብ እንዲሰሙትና ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ምስክሩ የባህሪ አባቱ አብ እንደሆነ ይታወቅ ዘንድ በአባቱ ለማስመስከር ወደ ደብረ ታቦር ይዟቸው ወጣ። ደብረ ታቦር የታቦር ተራራ ማለት ነው፣ የቦታ ስም ነው። ወንጌላቱ ወደ ረጅም ተራራ ይዟቸው ወጣ ይላሉ እንጂ ደብረ ታቦርን በስም አይጠቅሱትም ማለት ነው። እንደዚህ አልተጠቀሰም። ይሁን እንጂ ተራራው ደብረ ታቦር ስለሆነ በወንጌልም ባይጠቀስ ስም ያለው የታወቀ ተራራ ነውና ሐዋርያት በሲኖዶስ የሚባል የሐዋርያት መጽሐፍ አለ። በዚያ ተራራው ደብረ ታቦር እንደሆነ ስያሜውን ለይተው ከተራሮች መሃል ጌታችን ብርሃነ መለኮቱን የገለጠበት ተራራ ደብረ ታቦር ነው ብለው ገልጸው ተናግረዋል ማለት ነው። ስለዚህ ተራራው ማን እንደሆነ ረጅም ተራራ የተባለው ማን እንደሆነ ታወቀ ማለት ነው። ቅዱስ ጴጥሮስ በመልእክቱ ደግሞ በቅዱሱ ተራራ ሳለን ይህንን ድምፅ ይህንን ቃል ሰማን ከአብ ብሎ ደግሞ ተራራይቱን ቅዱስ ተራራ በማለት ክብሯን በተራራይቱም ላይ የተደረገው መንፈሳዊ ስራ ታላቅ መሆኑን በሚያወሳ መንገድ ገልጿል። በሁለተኛ ጴጥሮስ ምዕራፍ አንድ ላይ በቅዱሱ ተራራ ሳለን ይላል። ስለዚህ ያ ረጅም ተራራ ያ ቅዱስ ተራራ ማን ነው? ደብረ ታቦር ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያትን ይዞ ወደ ደብረ ታቦር ሄደ። ከቀሪዎቹን የሚበዙትን ደቀ መዛሙርት ሐዋርያት ማለት ነው ዘጠኙን ከተራራው እግር ስር ማለት ነው ወደ ላይ ወደ አናቱ ይዟቸው ሳይወጣ ከእግረ ደብር ተዋቸው፣ እዚህ ቆዩ ብሎ ዘጠኙን ተዋቸው። ሶስቱን ብቻ መርጦ ጴጥሮስን ዮሐንስንና ያዕቆብን ማለት ነው መርጦ ወደ ተራራው ራስ ይዟቸው ወጣ ይላል። ተመልከቱ፣ ይሄ የፈጣሪ ስራ ነው። ምርጫው ከአስራ ሁለቱ ሶስቱን የመረጠበት ብዙ ሀተታ ብዙ ትርጓሜ አለው። ነገር ግን ደግሞ አስተያየት የማይሰጥበት የአምላክ ምርጫ ተመልከቱ። እና ስለ ፍቅርም የሚሳሱ ናቸውና ጌታ ወይ አትሙትብን፣ አይሁንብን፣ አትሰቀል ያለ ማን ነው? ቅዱስ ጴጥሮስ አይደለም? የሚሳሳ ነው። ስለ ጌታችን ሕማማቱ ስለ መከራው ስለ ሞቱ እኔ የምጠጣውን ጽዋ ትጠጣላችሁ ብሎ ሲጠይቃቸው ደግሞ እነ ዮሐንስ እነ ያዕቆብ ደግሞ አዎ እንጠጣለን ብለው ደግሞ አብረው ለመሞት ያላቸውን ቁርጠኝነት አሳይተዋል። ከዚህ የበለጠ ፍቅር የለምና ስለ ፍቅራቸው መረጣቸው የሚለው አንዱ በትርጓሜ የተገለጸው ነው። እና ታዲያ ሶስቱን እንዲህ መርጦ ወደ ተራራው ራስ ይዟቸው ሄደ። ከዚያ እነሱንም ደግሞ ሶስቱን ደግሞ የድንጋይ ውርወራ ያህል ርቀት ፈቀቅ ብሎ ከነሱም ተለይቶ ይጸልይ ጀመር ይላል። እነሱም እንዲጸልዩ እንዲተጉ አዞ ነግሮ እሱ ይጸልይ ጀመር። በርቀት ሆነው ሲያዩት ልብሱ ነጣ። ተመልከቱ፣ ከፀሐይ ይልቅ አበራ ማለት ፊቱ አበራ። እሱ ተግቶ ይጸልይ ነበረ፣ ወዙ እንደ ደም ነጠብጣብ ከፊቱ ይፈስ ነበር ይላል። ተመልከቱ፣ እሱ ይጸልያል፣ እንደዚያ ያደርጋል፣ ልብሱ አበራ፣ ብርሃነ መለኮቱን ገለጠ ማለት ነው። ብሩህ ደመናም ጋረዳቸው። ከሰማይም ድምፅ መጣ፣ ነጎድጓዳዊ ድምፅ። እርሱ የምወደው የምወልደው ልጄ እርሱ ነው፣ እርሱን ስሙት። ልሙት ልሰቀል ሲላቸው በማዘን መንገድ አትሙት፣ አትሰቀል አትበሉት፣ ያለሱ ሞት ድህነታቸው አይፈጸምም፣ አትድኑም። ይሙትላችሁ፣ ይሰቀልላችሁ፣ እኔ መወደዋለሁ
ቢሆንም ግን እንዲሞትላችሁ ፈቃዴ ነው ብሎ የባህሪ አባቱ አብ እመወደው የምወልደው ልጄ ነው እርሱን ስሙት በማለት ምስክርነት ሰጠ። ይህንን ሐዋርያት ሰሙ። ይህም ብቻ አይደለም የሆነው እነ ሙሴ እንግዲህ ከሞተ ብዙ ዘመን ሆኗል፣ መቃብሩም አይታወቅም። እና ሙሴ መጥቶ ካለበት ማለት ነው ከመቃብር፣ ኤልያስ ደግሞ በእሳት ሰረገላ እንዳረገ ሁላችን እናቃለን። ከብሔረ ሕያዋን ኤልያስም መጣ። ይሄ በማፈቃድ ነው። አዎ፣ በእግዚአብሔር ፈቃድ ነው። በእግዚአብሔር ስልጣን የሞቱትን የሚያስነሳ ማን ነው? እሱ ነው። በእሱ ዘንድ የሚረሳ የለም፣ የሚሳነውም የማይቻለውም ነገርም የለም። የሞቱትንም ያስነሳል። እንደገና ደግሞ እዚህ ደረሱ የማይባሉና ሰው የት እንዳሉ ማቃቸውንም እሱ ግን ያውቃል የት እንዳሉ። እና ስለዚህ ኤልያስንም ካለበት አመጣው። ኤልያስንም ሙሴንም ያመጣበት የራሱ ምክንያት አለው። ኤልያስ ይሉሃል፣ ሙሴ ይሉሃል እያሉት ስለነበረ ኤልያስን ሙሴ ካመጣ ይቅርታ፣ ኤልያስንም ሙሴንም ካመጣ ኤልያስ አለመሆኑ ይታወቃል። ማለት መልስ እኮ እየሰጠ ነው ጌታ። እሱ የእግዚአብሔር ልጅ ነው እንጂ ኤልያስ አይደለም። እሱ የእግዚአብሔር ልጅ ነው እንጂ ሙሴ አይደለም። አያችሁ፣ ኤልያስ ነህ ስላሉት ኤልያስን አመጣ። እንግዲህ ኤልያስ ከመጣ እሱ ኤልያስ አይደለም። ማን ነው? የእግዚአብሔር ልጅ ነው። ሙሴ ነህ የሚሉት አሉ። ሙሴን አመጣ። ስለዚህ እሱ ሙሴ አይደለም። ሙሴ ካልሆነ ማን ነው? ሌላ ማንነት አለው ማለት ነው። የእግዚአብሔር ልጅ አያችሁ። ስለዚህ ልባቸው በሌላ ተክተው የነበሩ ሰዎች ያንን መልስ ሲያገኙ ኢየሱስ ክርስቶስ ማን እንደሆነ ልባቸው መመርመር ይጀምራል ማለት ነው። ኤልያስ ነው ሙሴ ነው ያሉ ሰዎች ኤልያስን ሙሴን ሲያገኙ ኢየሱስ ክርስቶስን ማሰላሰል ይጀምራሉ ማንነቱን ማለት ነው። እንዲህ እንዲመራመሩ ልባቸው እንዲጠይቅ ፈልገው እንዲደርሱበት ወደ ሃይማኖት እንዲሳቡ ለማድረግ ነው። ለጥያቄ መልስ እንዲሆን ነው ሙሴን ኤልያስን ያመጣው። ስልጣኑን የሚያሳያል፣ የሞቱትንም ሁሉ የሚያስነሳ አምላክ መሆኑን ያስረዳል፣ ያሳያል ማለት ነው። እና ሙሴ ባለትዳር እንደነበረ የልጆች አባት እንደነበረ እናውቃለን። ኤልያስ ደግሞ ቀናኢ ነው፣ ድንግላዊ ነው፣ ባህታዊ ነው ኤልያስ። እና ስለዚህ እግዚአብሔር ደግሞ ሲሰበስብ ሁሉን እንደሚሰበስብ እሱ መንገድ አዘጋጅቷል። ሰው እንደመረጠው እንደተሰጠው ጸጋ ይኖራል። እና ሁሉንም ግን እግዚአብሔር ተቀብሏቸዋል። መናኞቹንም ገዳማውያኑም መነኮሳቱም እግዚአብሔር መንገዱን ባርኮ የሰጣቸው እሱ ነው። ያን የተቀበለው መንገድ ነው። ባለትዳሮቹን ደግሞ የልጆች እናት አባት የሆኑትንም ደግሞ መንገዱን ባርኮ የሰጠ የፈቀደ እሱ ስለሆነ ይህንን መንገድ ያከበረ እሱ ስለሆነ በትዳራቸውም ደስ ያሰኙትን ሁሉ የሚሰበስብ አምላክ መሆኑን በአንድነት በመንግስተ ሰማይ ሁሉን ተቀብሎ የሚያኖር አምላክ መሆኑን በሚያሳይ ሁኔታ ኤልያስን ከብሔረ ሕያዋን ሙሴንም ደግሞ ከመቃብር አምጥቶ እንዲነጋገሩ አደረገ። ከእሱ ጋር ይነጋገሩ ነበር ይላል። ንግግራቸውን ጠቅለል ባለ ቃል ነው የሚገልጸው። በኢየሩሳሌም ስለሚሆነው ነገር ይነጋገሩ ነበር ይላል። ስለ ሕማማቱ፣ ስለ መከራው፣ ስለ ስቅለቱ ማለት ነው። እና ጌታችን መከራ ሊቀበል ሊሰቀል ሊሞት የመጣ አምላክ እንደሆነ ሲነጋገሩ ምስክርነት ሲሰጡ ነበር ማለት ነው። እና በእንደዚህ አይነት ሁኔታ ኤልያስም ሙሴም ሲያነጋግሩት ቆይተው ወደ መጡበት ደግሞ ተሰናበቱ። እና ያ ብሩህ ደመናም ለቀቃቸው። ከዚያ ሁሉ በኋላ ሐዋርያት የት ገቡ እነ ኤልያስ እነ ሙሴ ብለው ተደንቀው ተገርመው ፈዘው ሳለ ጌታችን መድኃኒታችን ኢየሱስ ክርስቶስ ወደ እነሱ መጣ፣ አነጋገራቸው። እና ያዩትንም ደግሞ ትንሣኤ ከመሆኑ በፊት መከራ ገና ሞት አለበትና ዝም ብለው ወሬውን እንዳይጀምሩት እነሱ ጸጋ መንፈስ ቅዱስን ተቀብለው ከዓለም የሚመጣባቸውን ፈተናና ጥያቄ ሁሉ ለመርታት በሚያስችል ሁኔታ ዝግጅት አድርገው ምስክርነት መጀመር አለባቸው እንጂ ቸኩለው ምስክርነት ይሄን አየን ይሄን ሰማን እንዳይሉ የሰማችሁትን ለማንም እንዳትናገሩ ብሎ መጀመሪያ አስጠንቅቆ ነገራቸው ማለት ነው። እና ቅዱስ ጴጥሮስ እንዲህ አለ፣ ጌታ ሆይ ሶስት ዳስ እንስራ፣ አንዱን ለማን
አንዱን ላንተ አንዱን ለኤልያስ አንዱን ደግሞ ለሙሴ እና ሶስት ዳስ እንስራ በዚህ መሆን ለኛ መልካም ነው እና በቃ የተጠራበትን ነገር ሲማረው የቆየው ሁሉ የረሳው አይመስልም አው የተጠራው አሳሴ አጠምድ ነው ሰው ታጠምዳላችሁ ተብሎ እኮ ነው የተጠራው ገና ዓለምን ዞሮ ማስተማር መስበክ ስራ አለበት ያን ሁሉ ረስቶ በቃ አንተ እንደው ቢሞቱ ታስነሳለ ቢታመሙ ትፈውሳለ እሳት አይቸግረን ውሃ አይቸግረን ሙሴ አለልልን መና ህብስት የሚያወርድ ተመልከቱ ከዚህ ከእናንተ ጋር አብሮ መኖር ነው እንጂ ብሎ በቃ ያን ሁሉ ዓለም የተፈጠረበትን የተጠራበትን ዓለም እና ዓላማ ረስቶ በቃ ሲደሰት በዚህ መሆን መልካም ነው ብሎ ሲማጸን ሲለምን እናያለን ማለት ነው እና ጌታችን መድኃኒታችን ግን ዓላማውያ አልነበረም እና የሰሙትን እንዳይናገሩ አድርጎ ከተራራ እንዲወርዱ አደረገ ማለት ነው እና ዘጠኙ ከተራራው እግርጌ ትቷቸው ሶስቱን ብቻ መርጦ ወጥቷል ብለናል አይደል? ይሁን እንጂ ተራራው ላይ የተገለጸው ምስጢር በሙሉ ደግሞ እታች ተራራው ስር ላሉትም ምን ሆነዋል? ተገልጿል። እግዚአብሔር ጥበበኛ አምላክ ስለሆነ ከተራራው እግርጌ ላሉትም እንዲሁ ምስጢሩን ገልጦላቸዋል። ከነሱ ውስጥ ምስጢር የተሰወረበት አንዱ ይሁዳ ነበር። ይሁዳ ደግሞ ለዚያ የማይበቃ ስለሆነ ነው። ሰው መቼም አሁን ንሳ የገባ የተሰናዳ ነው ስጋውን ደግሞ የሚቀበል አይደል? እና ይሄ አድሎ ይባላል ስርዓት ነው እና ህግ ነው። ሰው ንሳ ገብታችሁ ስጋውን ደግሞ ተቀበሉን ንሳ አልገባ አይቀበልም ቢባልና አንድ ሰው ንሳ ሳይገባ ቀርቶ ስጋውን ደግሞ ባይቀበል አድሎ ተደረገበት ሊባል አይችልም። ልክ እንደዚያ ይሁዳ ይሄንን ክብር ለማየት የሚበቃ ሰው አይደለም እና በነቢይም ሀጥኡን ሰው የእግዚአብሔርን ክብር እንዳያይ ይለዩታል ያስወግዱታል ብሎ ነቢዩ ኢሳያስ የተናገረው ትንቢት ስለነበረ ያ ትንቢት ተፈጽሞበት ይሁዳ ከታች ቀርቶ ምስጢር ግን ሳያይ ቀረ። እንደውም ሌሎቹ ስምንቱ ከይሁዳ ጋር ታች የቀሩት ይሁዳ ብቸኝነት እንዳይሰማውና ተመልከቱ እንደው ለየኝና ተጣላውት የሸጥኩትም አሳልፌ የሰጠውትም ስለተበሳጨውበት ነው የሚል ምክንያት እንዳያገኝ ነው ከሱ ጋራ አብረው ሌሎች ስምንቱ ታች የቀሩት በዚያ ምክንያት ይሁዳ ነው የጎተታቸው ማለት ነው። በሌላ አነጋገር ኃጢአት ይስባል። ኃጢአት ቤትን ይስባል፣ ቤተሰብን ይስባል። ተመልከቱ ኃጢአት ሀገርን ይስባል፣ ማህበርን ተቋምን ይስባል ማለት ነው። ቀላል ነገር እንዳይመስል ክርስቲያኖች እና ከታሰበ ቦታ እንዳይደረስ ያደርጋል። እና አንዲት የሙሴ እህት ማርያም እግዚአብሔር ስታሳዝነው የእስራኤል ጉዞ እንደተገታውላችን አውቃለሁ። ተመልከቱ ከሳምንት በላይ እስራኤላውያን ወደ ምድረ ርስት የሚያደርጉት ጉዞ ተገትቷል ቆመው በማን ኃጢአት ምክንያት? በማርያም ምክንያት፣ በሙሴ እህት በሐሜቷ ምክንያት ማለት። ልክ እንደዚህ በኃጢአት ብዙ ወደ ኋላ መቅረት አለ። የሌላውን ብቻ አይደለም እኛም ራሳችን በኃጢአታችን ምክንያት ስንት ጊዜ ይቃጠልብናል። ስንት ቁም ነገር ሰርተን ስንት የተሻለ ቦታ በጽድቁ ብቻ እንዳይመስለን ክርስቲያኖች በዓለማዊ ህይወታችንም ሰርተን ተምረን ትልቅ ቦታ የምንደርስበት ጉልበት ኃይል ጊዜ እየተቃጠለ በኃጢአት ስንት ባክኖ ይቀራን ማለት ይሄን ማወቅ አለብን። እና ስለዚህ በይሁዳ ምክንያት እኒህ ሌሎች ሐዋርያት ሁሉ ተስበው ከእግረ ደብር እንዲቀሩ ሆኑ እና ይሄን መገንዘብ ያስፈልጋል። የቡሄ በዓል ብዙ ምስጢር ያለው ነው። ዋናው ቁም ነገሩ ኢየሱስ ክርስቶስ አምላክ ወልደ አምላክ ነው፣ የአብ የባህሪ ልጁ ነው። ይሄ የተገለጠበት የታወቀበት፣ ይሄ ደግሞ የሃይማኖታችን መሰረት ነው ክርስቲያን፣ የሃይማኖት መሰረት ነው። በአንተ አለት ነህ፣ አንተ በመሰረት ነህ። በዚህ መሰረትነት ላይ ቤተክርስቲያንን መሰረታት አለው ያለው እኮ ቅዱስ ጴጥሮስ አንተ የእግዚአብሔር ልጅ ነህ ስላለው። ስለዚህ ሰው ለጥምቀት የሚያበቃ መሰረተ እምነት ነው ይሄ። ኢትዮጵያዊ ጃንደረባ ሲማር ቆይቶ በሰረገላ ተመልከቱ፣ ፊሊጶስ ሲያስተምረው ቆይቶ ውሃ አገኙና አስተምረኛል ነግረኛል ይሄ ውሃ እንዳልጠመቅ የሚከለክለኝ ነገር ምን አለ ሲለው ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ካመንክ
ትችላለህ መጠመቅ አለ። ለምን መሰረቱ ይሄ አይደለም? ተመልከቱ፣ መንፈስ ቅዱስ በወረደበት ዕለት በበዓለ ጰራቅሊጦስ በልዩ ልዩ ቋንቋ ልሳን ሲናገሩ ብዙ ለበዓል የተሰበሰቡ አይነታቸው ብዙ የሆኑ የዓለም ነገድና ህዝቦች ያን ሰምተው አዳምጠው ማለት ነው ከተለያየ ክፍል መጡ። እነ ቅዱስ ጴጥሮስን አንዳንዶቹ ተችተዋቸው ነበረ፣ ሰክረው ይዘላብዳሉ ብለው። አንዳንዶቹ ደግሞ ነገራቸውን በደንብ ሰሟቸው፣ አደመጧቸው። ቅዱስ ጴጥሮስም የወይን ጠጅ ጠጥተን ሰክረን አይደለም፣ መስከር እንደዚህ ብዙ ቋንቋ አያናግርም። መስከርማ አንድም ቋንቋ ቢሆን ያጠፋል እንጂ ቋንቋ አይገልጽም። ስለዚህ እነዚህ በልዩ ልዩ ቋንቋ ሲናገሩ የምትሰሙት መንፈስ ቅዱስ ወርዶባቸው ነው፣ አርፎባቸው ነው፣ አድሮባቸው ነው። መንፈስ ቅዱስ በነቢዩ የተናገረው ቃል ተፈጽሞላቸው ነው በማለት አስረዳቸው፣ ስለ ኢየሱስ ክርስቶስ አስተማራቸው። ኋላ ምን እናድርግ ሲሉ ተመልከቱ፣ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ በኢየሱስ ክርስቶስ ስም ተጠመቁ። ኢየሱስ ክርስቶስ አምላክ ወልደ አምላክ ነው፣ የእግዚአብሔር ልጅ ነው እያላችሁ አምናችሁ ተጠመቁ በማለት ተናግሯል። እና በዚያን ዕለት በብዙ ሺህ የሚቆጠሩ ሰዎች ተጠምቀዋል። ቅዱስ ጴጥሮስ የተናገረው ቃል መሰረት ሆነ አልሆነም? አዎ ሆነ ማለት ነው። እና አንተ መሰረት ነህ አለት ነህ ማለት በብዙ መልኩ እንዲህ ባለው ሁሉ የሚፈታ የሚተረጎም እንደሆነ እንድናስብ ነው። እና ጌታችን መድኃኒታችን ኢየሱስ ክርስቶስ ብርሃነ መለኮቱን ገለጠ ስንል አምላክ ያ ወልደ አምላክ መሆኑን አስረዳ አሳየ ማለት ነው። እና ይሄ መሰረተ እምነት ስለሆነ ትኩረት ሰጥተን ልናስበው የሚገባ ነገር ነው። በዓሉ እንግዲህ የሚታይ ትርኢት አለው። በጣም ብዙ አስተማሪ መልእክቶች ያሉት ነው። እንደምናውቀው ሐዋርያት ናቸው እንግዲህ የመጀመሪያዎቹ መደበኞች ብርሃነ መለኮቱን ያዩ እና የጌታችን ተማሪዎችና ደቀ መዛሙርት ስለሆኑ በእነሱ አንጻር የደብረ ታቦር በዓል የተማሪ በዓል ይባላል። እና ዛሬ በየገዳማቱ በየአድባራቱ በቤተ ክርስቲያን በየአጥቢያው የሰንበት ትምህርት ቤት ተማሪዎች በዓላችን ብለው ይይዙታል። በየገዳማቱ ደግሞ ደቀ መዛሙርት፣ በየመንፈሳዊ ኮሌጁ ደግሞ የተማሪ በዓል ነው። ለምን? ብርሃነ መለኮቱን ለነሱ እንደገለጠ እኛም ተማሪዎች ስለሆን ትምህርቱን ጥበቡን ግለጥልን በሚል መንፈስ በዓሉን የኔ ብለው በደንብ የክርስቲያን ሁሉ በዓል ነው፣ በዓልነቱ የታወቀ ነው። የኔ ብለው ግን ተማሪዎች የበለጠ ምን ያደርጋሉ? ያከብሩታል። እና ራሳቸው ውሃ ቀድተው እንጨት ሰብረው ጠላ ጠምቀው ድፎ ደፍተው ንፍሮ ቀቅለው በዓሉን የሚያከብሩት እና እስካሁን ድረስ ያለ በዓል እንደሆነ እና የተወደደ በዓል እንደሆነ ሁላችን የምናየው የምንታዘበው ነው። እና ይህም ብቻ አይደለም እንግዲህ ቡሄ ሲዘመር ሲጨፈር ልጆች ሲጫወቱ ተመልክተናል። መቼም በዚህ ያላለፈ የለም። አሁን አሁን ሁሉን ከቦታም ከመራቅ ከዘመንም መለወጥ የተነሳ አንዳንድ ነገሮች እየተቀያየሩ ባህሉም ጠፋ ሸሸ እንል ይሆናል እንጂ ብዙ ትዝታ ግን በቡሄ ምክንያት አይምሯችን ውስጥ አለ። ለዚያም ነው ገና እንደው ደስ ደስ የሚለን ስለ ቡሄ ስናስብ ስንሰማ እጅግ በጣም የምንደሰተው ከዛ የተነሳ ነው። እና ታዲያ ብርሃነ መለኮቱን ጌታችን በደብረ ታቦር በገለጸ ጊዜ ምሽቱን ገልጦ ስለነበረ ለስራ ከብት ለማሰማራት የወጡ እረኞች በወጡበት ያልመሸ መስሏቸው ቀኑ ገና ነው ብለው አረፈዱ። ከቤት ያሉ ወላጆቻቸው ደግሞ ልጆቻችን የት ገቡ ብለው ችቦ አብርተው መብራት ይዘው ለኩሰው ልጆቻቸው ፍለጋ ደግሞ ጦማቸውን ውለዋል፣ ተርበዋል ብለው ደግሞ ለጊዜው ቶሎ እንዳገኟቸው የሚያበሏቸውን የሚያጠጧቸውን ነገር ይዘውላቸው ሄደዋል። ተመልከቱ። እና ከዚያ የተነሳ ዛሬ በዓሉ የተማሪ በዓል ሆኖ በዚያ አምሳል ሐዋርያትም ለምስክርነት ተምረው ምስጢር ተገልጦላቸው ዝም ብለው አልተቀመጡም። ደግሞ ለማስተማር በየደጃፉ በየቤቱ ደርሰዋል፣ ሰውን ሁሉ አግኝተዋል ማለት ነው በዓለም ዙሪያ። ስለዚህ አሁን በየቤታችን እኮ እንደው እድሉ አጋጥሞ ቢሆን ማለት ነው ሁኔታው አመቺ ቢሆን ቡሄ ሲጨፈር በየቤቱ አይደለም። ስለዚህ እነዚያ ተማሪዎች እንደ ሐዋርያት ወንጌላውያን ሆነው ምስክርነቱን ትምህርቱን ከየሰው ከየቤቱ ማድረሳቸውን እኮ የሚያሳይ ነው።
እኛም ደግሞ ያለንን መርቀን ሙልሙሉን ዳቦን ሰጥተን መሸኘታችን ተማሪዎቹን መቀበል መስካሪዎቹን መቀበል ሐዋርያትን የክርስቶስን መልእክተኞች መቀበል አደራ ያለብን መሆኑን በሚያሳይ ነው። እነዚያን መንከባከብ በኑሯቸው በሚያስፈልጋቸው ነገር ሁሉ መደገፍ። ምክንያቱም ጌታችን ሐዋርያት ሲልካቸው ሁለት ጫማ እንኳን እንዳያጠልቁ በትር እንዳይዙ ምንም ነገር በኮረጆ ለነገ ስንቅ ይሆነናል ብለው ምንም እንዳይዙ ከሄዱበት ከደረሱበት የሚሰጣቸው እንዲበሉ እንዲጠጡ ተመልከቱ። ለበረከት ይሆነኛል የኔ ኃላፊነት ነው ያለው ሁሉ እንዲያደርግላቸው አዞላቸው ስለነበረ ይሄ የመጡትን ቡሄ የሚጨፍሩትን ልጆች በዚህ መልኩ ማስተናገድ በዓሉን ያሳያል። እና ችቦ የሚበራበት በዓል ነው፣ ብርሃነ መለኮቱ ተገልጧልና ወላጆችም ልጆቻቸውን በመብራት ፈልገዋልና አይደለም። ጅራፍ ደግሞ ካፋፍ ላይ ከተራራ ከጉብታ ላይ ሆኖ ደግሞ ጅራፍ ማጮሃል አይደለም እንዴ? ያ ያስተጋባል። ነጎድጓዳዊ ድምፅ አብ የሰጠውን የምስክርነት ድምፅ ያስረዳል ያሳያል ማለት ነው። እና ከዚያ ጋር የተያዘ ምስጢርና መልእክት ያለው ነው። እና በአጠቃላይ የቡሄ በዓል በጣም ታላቅ በዓል፣ ሃይማኖታዊ ምስጢርና መልእክት ያለው ወንጌሉ በተግባር ባህል ሆኖ በሚታይ በትርኢት መልክ ከእያንዳንዳችን የደረሰ እንደሆነ የምንረዳበት ታላቅ በዓል ነው። በእውነት ፈጣሪያችን ከዚህ ከበረከተ በዓሉ ያድለን፣ ጥበቡን ምስጢሩን ይግለጽልን እና እንዲህ ከሰማን ካየን በኋላ ደግሞ ተመስጠን ደግሞ እንደ ሐዋርያት ከዚህ በዚህ መሆን ለእኛ መልካም ነው ብሎ ደግሞ ጸንተ ትውፊታችንን አጽንተን ሃይማኖታችንን አጽንተን እንድንኖር ፈጣሪያችን በረድኤት አይለየን። የሰማነውን በልቦናችን ያሳድርብን። አሜን።